ሰላም ነው ፒስ ነው አሚና ነኝ ኤልያስ ነኝ እንዴት ናችሁ ሰላም ነው ፒስ ነው አማን ነው ወሳፕ ዛሬ በአማርኛ ቪዲዮ እሰራለሁ በእውነት ታዲያስና ምንድነው ዛሬ በአማርኛ የምትሰሪው አሁን ጥብስ እሰራለሁ ጥብስ ትጠብሻለሽ እሺ በ5 ደቂቃ የሚደርስ ፈጣን ጥብስ በጣም ይጣፍጣል በጣም ቆንጆ እሺ እና መጀመሪያ ምን ትፈልጊያለሽ መጀመሪያ ስጋ ያስፈልጋል ስጋ ቸክሮስ በጣም ቆንጆ እሺ እስቲ አሳያቸው እሺ ስጋ ቸክሮስ በጣም ቆንጆ በጣም ለስላሳ ጮማ በጣም ይጣፍጣል እሺ አማርኛ በጣም ጎበዝ ሆነሻል አመሰግናለሁ እና ሽንኩርት ግማሽ ሽንኩርት እና ብዙ አያስፈልግም እሺ እና ቃሪያ ሁሉንም ትንሽ ስንት ቃሪያ ሁለት ቃሪያ እሺ አንቺ ስጪኝ እና ቻው ላሳየሽ ቻው ዛሬና ገሳኝ ላሳየሽ ጫው እሺ ጫው ከዛስ ስጋ ቃሪያ ጫው ሽንኩርት እሺ ቅቤ እንጠቀማለን ዘይት አልጠቀምም ይቅርታ እዚህ ጋር እንጀራ አለን እንጀራ 100% ተፍ እሺ ካሪንግ ቦርድ በአማርኛ ምንድን ነው መክተፊያ እሺ መክተፊያ ስጋውን አሁን በትንሹ እቆርጣለሁ እሺ ስጋ በጣም ትንሽ ሌላ ስጋ የለሽ አለን ኦኬ በጣም ብዙ ግን ፍሪዘር ችግር የለም ያ ይበቃል እሺ ችግር የለም በፍጥነት እሺ 5 ደቂቃ ጥብስ 5 ደቂቃ ብቻ በስማ እሺ ኤሊያስ መጥበሻውን እንታለን ስጋውን ጨርሰሻል እሺ በጥቂቃ ያውዬ አይ እጅግ ኩስ ነች በእውነት ና ኤሊያስ ና ጨረስ ቆይ አማሻለታ በጣም ራበኝ አሚና ምንም ምግብ አልሰራልኝም ውሸት ዳቦ ጥሩ ነው አሁን ደግሞ ሽንኩርት እንከትፋለን በትልልቁ ወይስ በትንንሹ በትልቁ እሺ ቀጥሎ ሁለት ቃሪያ እሺ መጀመሪያ በውሃ አጥበዋለሁ እኔ አልሳለውን ምክንያቱም ቃሪያ በጣም ይቃጠል ችግር የለውም እኔ ልክተፍልሽ ቃሪያ everything is out ምን ለምን አቃጠለኝ ቃሪያ ትወዳለን ማኔ መብላት ነው የምወደው መብላት this is your show ካሜራ የምቀርጸው ነው አይደለም እንዴ ለምን ሰው ማን ነው የሚቀርጸው ምክንያቱም ስሜ ቻናሌ አሚና እና ኤሊያስ የቻናልሽ ስም አሚና እና ኤሊያስ ነው እንዴ ኧረ በል አንቺ ልጅ ግን አልተቻልሽም አንበሳ ነሽ አሚና በእውነት እሺ አሚና ጨረሽ ቆይ ትንሽ አንድ ደቂቃ በስመ አብ ስንት ደቂቃ ነው የፈጀብሽ 30 ደቂቃ ለመክተፍ በጣም ብዙ ነው 30 ደቂቃ አሚና 5 ደቂቃ ኧረ በስመ አብ
እሺ ምክንያቱም አንተ በጣም ቸክቸካ እንዴ እኔ ዝም በለሽ አለ ቸክቻካ ኧረ ጉዴ አንቺ ልጅ ግን በቃ ትንሽ ከሰሙሽ እሺ አሁን ስቶቭ ኦን አደርጋለሁ ሃይ እሺ ከዛ በኋላ ኪቤ አንድ ደቂቃ ለምን አንድ ሰከንድ ሰከንድ አንድ ማንካ ኪቤ እና ካልተዋለን አንድ ማንካ ኪቤ ታገልጫለሽ what the fuck ትንሽ ኪቤ አሁን ትንሽ ኪቤ መጨረሻ እሺ አሁን መጥበሻው ዝግጁ ነው አሁን ስጋውን ትጨምሪያለሽ ስጋው እንጨምራለሁ ድምፁ ደስ ይላል በጣም ደስ ይላል አሁን ሽንኩርት ጨምራለሁ እና ካርያ ከዛ ቀጥሎ ቻው እንጨምራለን ዋው yummy በጣም ቆንጆ yummy እሺ አሁን በመጨረሻው ኪቤ አንድ ማንኪያ ኪቤ looks yummy like directly አሁን ጨርሻለሁ ስቶቭን አጠፋለሁ ቀላል ቲፕስ አሰራር በጣም ቆንጆ በጣም ይጣፍጣል በጣም ቀላል 5 ደቂቃ ብቻ 5 ደቂቃ ብቻ ኧረ በስመ አብ ዋው ሽታው ደስ ይላል ተው በጣም ደስ ይላል ና ሽተተው ሽተተው አሁን ሳህን እንጀራ እሺ 100% ተፍ እንጀራ ምክንያቱም 100% ተፍ እንጀራ በጣም ጥሩ ነው የለም ግሉተን በጣም ጥሩ ነው ግሉተን የለም በእውነት እሺ አሁን ጥብስን እንጀራ ላይ አርጋላው ታረጋለሽ እሺ ጎበዝ ጁሲ ነው በጣም ጁሲ ነው ኦልራይት ጨርሰሻል አሁን እሺ ጨረሽ ና ኤልያስ እንብላ እሺ ሚጥሚጣ የለም የለም ይቅርታ አልቋል አይ ጉርሻ ለአሚና ጉርሻ ጉራሽ አሚና በጣም ለስላሳ አይደል በጣም ለስላሳ ቆንጆ ቃሪያ ጥሩ በጣም ጥሩ ነው ቃሪያው በጣም ቴስቱን አሳምሮታል ምንድነው ልካዬ አታልቅሽ አቺ ዝባይ ዋው ሚጣጣ ትፈልጊያለሽ ሚጣጣ ብቻ አምቦ ትፈልጊያለሽ አመሰግናለሁ አምቦ ውሃ አምቦ ውሃ no yes ውሻት ፔሪ የኢትዮጵያን አምቦ ውሃ ፔሪ means አምቦ ውሃ in Amharic እሺ ጨረስክ ተከብሽ በጣም ብርቻ ልሄያ በቃ በጣም አመሰግናለሁ አሚና እሺ ችግር የለውም አመሰግናለሁ ሃይ ሌላ ጊዜም ስሪልኝ ለኔ እሺ ዋው ይሰማል እሺ ተመልሻለሁ አሁን ሰዓቱ የፍሩት ጊዜ ነው ላሳየሽ ዋው ማንጎ አለን ፔር ምንድነው በአማርኛ እኔ እንጃ ኪዊ ምንድነው በአማርኛ እኔ እንጃ ኪዊ በአማርኛ እሺ ኪዊ አለን እና ኪዊ የለም እኛ ሀገር ኪዊ የለም እኛ ሀገር የለም ኪዊ አይቻልም የለም ለበሴ እና ካንታሎፕ አለን እና ግሬፕ በአማርኛ ዋይን አንድ ማንጎ አንድ ፔር ሁለት ኪዊ የኪዊ አረንጓዴ ውስጡ ግን መወዳው ብቻ ወይም ወርቃማ ኪዊ ነው የሁላችሁ ፍሩቱ በጣም ይጣፍጣል መጀመሪያ ዋይን
ዋይን ለምን ስሜ ዋይን? ምክንያቱም ዋይን is wine እሺ ከአንድ እስከ 10 ስንት ትሰጫለሽ ለዋይኑ? 7 አንተ አሚሻ በጣም ጣፋጭ ነው። አው ግብ በአማርኛ 8 እሺ ማንጎ that's not mango ወይኔ ግዴ ምንድን ነው ችግርሽ? 1 እስከ 10 ቆንጆ ግን በጣም አይጣፍጥም። አርበከ በጣም ይጣፍጣል። እግዚአብሔር ውሸት 7 6 እኔ 6 ሰጠዋለሁ። ብላ ፍርድም 6 ወይኔ ጉዴ እሺ ካንታሎፕ በአማርኛ ካንታሎፕ ማን እንጃ የለም ከአንድ ከ10 7 6 ምንም ስኳር የለውም። አይጥምም። ስለዚህ 6 ሰጠሽው። እሺ ኪዊ አረንጓዴ ኪዊ የመጀመሪያ ነው። ቢጫው ኪዊ ቆንጆ ነው በጣም። በጣም አረንጓዴ ኪዊ ጎመን አይጣፍጥም። ጎመን why taste is ጎመን አይጣፍጥም። ብላ why you want to give me አይጣፍጥም? no pear good በአማርኛ በጣም ጥሩ 8 አይደል? 9 በስማ ባንዴ 9 ኢትዮጵያ ውስጥ አለ ይሄ pear በእንግሊዝኛ የለም። እኔ ኢትዮጵያ ውስጥ አይቻልም። ኑ ብሎ እሺ የዛሬ ቪዲዮአችን ይመስላል። በሚቀጥለው ቪዲዮ እስክንደርስ በዚህን እንሰናበታችኋለን። እሺ የዛሬው ቪዲዮ ይሄንን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ወዳችኋለሁ። አመሰግናለሁ። ቻው። ምንም Why are you looking in my face? Oh, I love you too. Yeah. Ciao. Peace. Be a freak. Ding. I can't. That's it. Cut it off. Can't do it anymore.